ቤታቸው ውስጥ ሹልክ ብዬ ሄድኩኝና እባክህን አልኩት። ትልቅ ሰው ነው የያዛት፣ ግድም ግድ ነው፣ ቀይ ነው ምናምን። አሁን ባየው ራሱ አውቀዋለሁ። የሚገርም ነገር እና በጊዜም ስላየሁት ደግሜ አየሁት፣ ሁለተኛ በደንብ ነው የማውቀው። እና በአላህ አልኩት፣ በቃ እግሩ ላይ ወድቄ ማለት ነው። ይችን ልጅ ያሳደኳት ያላባት ነው። ጽዳት እየሰራሁ ልብስ እያጠብኩ ማዳቴን ተመልከተው። እኔ ገና የ29 ዓመት ልጅ ነኝ። እሷን የወለድኳት በ15 ዓመቴ ነው። እኩያ እህቴ ናት፣ ልጄ ብቻ አይደለችም፣ እህቴ ናት። የማማክረው እንኳን ሰው የለኝም። እባክህን ብቻችንን የምንኖረው እሷንና ወንድሟን ብዙ ነገር ሁኜ ነው እዚህ ያደረስኳቸው። በእናት ምን እናት ስለምን እናት ነው የምታወሪው አለ። ከዛ በኋላ መቀጥቀጥ ጀምሩ ነኝ። በቃ እዚህ ጋር ምናምን ጀርባዬ ምናምን የለም። በቃ እና የመጨረሻ ላይ ትልቁ ምት ጉዳይ እዚህ ከእምብርቴ በታች በከስክሱ ያ አውቀዋለሁ ያልኩ አምባዬ አውቀዋለሁ ያልኩ ሰውዬ ሶስት ጊዜ እዚህ ጋር ሲመታኝ በዚህ ጋር ደም ሲፈሰኝ ታወቀኝ። በቃ የሆነ ነገር መቶታል። በቃ እና እየጎተቱ ክፍል ውስጥ አስገቡና ቆልፈው ቁልፉ ሲወረውረው ሁላ ይሰማኛል። ኮኮኮኮኮ ሲ ቁልፉና እነዛን ላይ የነበሩ ወንዶችን ቀጥቅጠው አንድ ነገር ሳይተርፉ እግራቸው ሁሉ ስብርብር አድርገው አንድ ክፍል አስገብተው ቁልፍ እኔንም ቆልፈው እማዬ ድረሽልኝ፣ እማዬ ወሰዱኝ እኮ አድንኝ፣ እማዬ ብዙ ለፍተሽ አሳድገሽኝ፣ ጉድ ሆንኩ፣ ዶክተር ሳልሆንልሽ እማዬ እንዲሁ ይህን ማዳትሽን እንኳ ሳላላቀቅልሽ፣ የአንድ ወር ደመወዜን እንኳ ሳላበላሽ፣ እማዬ ለፍተሽ ለፍተሽ በቃ እንደው አንድ ቀን እኳ ቁጭ አድርጌ ሳላበላሽ ጉድ ሆንኩኝ እያለች ልጄን ወጥቼ ማዳን አልቻልኩም። ዘይፉ ተቆለፈብኝ። ባይቆለፍብኝ ራሱ ተነስቼ መከተል አልችልም። አሞኛል፣ ወድቅ ያለው በቃ እና ምንም ማድረግ አልችልም። እዛው አደርኩኝ። ሽንት ይመጣኛል፣ መውጣት አልችልም። ፖፖ አለ፣ ሽንቴት ሲመጣኝ ፖፖ ላይ ስሸና ደም ነው የሚሸናው። እና አዳሬን በሙሉ ፖፖ እስከሚሞላ ድረስ ደም ነው የሚሸናው። በቃ ጠዋት 12:30 ላይ የሰፈር ሰው ይሄን የሰማ ሰው ቁልፉን ፈልገው ውጭ ላይ ፈልገው ከፈቱልኝ። ሲከፍቱ በቃ ደም ላይ ነው የተቀመጥኩት። በጣም ደነገጡ፣ አጣጠቡኝ። ሞዴስ ለበስኩና የመጀመሪያው ስራዬ የሆነው ህፃኑን ልጅ አዝዬ እሷን መፈለግ ነው። በቃ ያገኘሁትን ሰው ልጄን አይታቸዋል፣ አላየንም ይሉኛል፣ አላየንም። እና መጨረሻ ላይ እያለቀስኩኝ ከላይ ፀሐይ አለ፣ ረሃብ አለ፣ ድካም አለ፣ ጥላ ሊያስኩም ህፃኑን ልጅ ምራበኝማ የውሃ ጠማኝማ ይለኛል። ለእሱ ምግብ እንኳን መግዛት አልቻልኩም፣ ምንም በቃ እሱን እረስቸዋለሁ። እና አንዴ እነሱ የመከላከያቸው አባል የሆነ ሰው በሰል ያለ ሰው አገኘውና ወንድሜ እባክህ እርዳኝ፣ መቼ ምንም ቢሆን አንተም ኢትዮጵያዊ ነህ፣ እኔም ኢትዮጵያዊ ነኝ። የ14 ዓመት ልጅ ጠፍታኛለች። እንደውም ስለዚህ ለምንድን ነው ቢባል አሁን በዚህ 3 ዓመት አማራ በመደራጀቱ ስለ አማራ በመስወኩ ለምን ሰበከ የሚለው ይህን አግባብ አይደለም። ደግሞ በእውነት በቅንነት ካዩት አማራ አንድ ሲሆን ኢትዮጵያ አንድ ትሆናለች። አማራ ጎንደር ህብረት፣ ጎጃም ህብረት፣ ሸዋ ህብረት፣ ወሎ ህብረት የሚለው አያስፈልገውም። አንድ አማራ መቆም ይገባዋል። አንድ አማራ ስነ ልቦና መፍጠር ይገባናል። አንድነት ይሉና በዚህ ደግሞ የጎንደር ህብረት፣ የጎጃም ህብረት የሚለው ደግሞ ሲመሰርቱ ታያለ በስተጀርባ። ይህ ለምንድን ነው? ይሄ አሻጥር ነው። ይሄ አማራ በደንብ ሊያየው ይገባል። አንድነት ይሉና አገው አማራ አይደለም ብለው በዚህ ሲያሸኳሸኩ ነው ያለን። ይሄ ራሳቸው አንድነት ነን የሚለው ኃይል ናቸው ከኋላ ሆኖ ሲሰሩት የሚታየው እና ይሄ ምን ማለት ነው? ይሄ አማራ ወጣቱ በተለይ በደንብ ሊያዩ ይገባል። እኛ አገውም አማራ ነው፣ አማራም አገው ነው ስንል አይደለም አገው አማራ አይደለም፣ አማራም አገው አይደለም፣ የብቻቸው ናቸው ብሎ ለመለያየት ነው የሚጠራው ጥረት የሚደረጉ። ይሄ ለማን ለምን ተፈልጎ ነው ቢባል አማራን ከትልቅ ብሔርተኝነት ወደ አነስተኛ ብሔርተኝነት ለመለወጥ ነው። በህዝብና ቤት ቆጠራውን ብናየውም በአማራ የተፈጸሙ በደሎች አይተናል። መንግስት ራሱ እንኳ 2.5 ህዝቡን ጠፋ ብሎ ሲያስብ የት ገባ ብሎ እንኳን ተጠያቂ እንኳ የለው። በሌሎቹ ደግሞ ያጣሩ ደግሞ ከ5 ሚሊዮን በላይ የአማራ ህዝብ እንደጠፋ ይነገራል። ሌላ አሁን አንድ ትግራይን ያህል ህዝብ ጠፍቷል ማለት ነው። ለዚህ ህዝብ አሁን የሚያስብ አንድነት ሰባኪ ካለ ለምንድን ነው ይህን ህዝብ የት ገባ ብሎ ለምን መንግስት አይከስም? ለምን ዓለም አቀፍን መንግስታትን አያሳውቅም? እውነት ከሆነ አማራ ይህንን ተጎዳሁ ስላለ ለምን ተጎዳሁ አልክ?
ለምን ችግርህን ወደ አደባባይ ያወጣህ ነው? እኛ ችግራችን ወደ አደባባይ ያወጣ ነው። ይሄን ተበድለናል። በዚህ ሀገር በእኩልነት አልታየንም እንዴ? አማራ ብዙ ነገር ነው። ለዚህ ሀገር ለማከላይ መንግስት እኮ ከ60% ግብር ሰብሳቢ ህዝብ ነው። ፈርሃ እግዚአብሔር ያለው ህዝብ ነው። እና በአማራ ላይ የለሙትን አካባቢዎች ስናየው ግን እጅግ ኋላቀር ነው። ከ27 ዓመት በነበረው እንደዚህ እች ብሎ ነው ያለው። እቺ አስፓልት እዚህ ጎንደር የምትሄደው ግን ለማን ጥቅም እንደምትውልም ማንም ሰው ያውቃል። ህዝብን ለማ የሚባለው ግራና ቀኙ ምን አይነት ተቋማት ተቋቋሙ፣ ምን አይነት ሂደትን ተፈጠረ የሚለው መታየት ይገባዋል። ግብር እንደሚሰበስበው አካባቢው አለማ አካባቢ የመዝረፊያ ቦታ ነው የሆነው እንጂ የተጠቀመበት ነገር የለም። በዚች ሀገር ከ70% በላይ አማራ የቱሪዝም ቦታዎች አሉት፣ ለማከላዊ መንግስት ይሰበስባል። እና አማራ ዘርፎ ብዙ ጥቃቶች ነው ያሉበት። እና ይህን በእውነት አማራው ትክክለኛ ነገር አይቶ ጉዳቱ በደሉ ምንድን ነው መፍትሄው የሚለው ወደ ራሱ ዙሮ ማየት ነው። እና መፍትሄው ደግሞ ምንም የለም፣ መደራጀት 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 ብቻ ነው መሆን የሚችለው። እና ስንደራጅ ሌሎችን ለማጥቃት አይደለም፣ ራሳችን ለመከላከል ነው። የራሳችን ሰብአዊ መብት ለማክበር፣ በኢኮኖሚ እኩልነት ለማግኘት፣ ተደማጭነት ለማግኘት ብቻ ነው። ባህላችን፣ ቋንቋችን፣ ታሪካችን ጠብቀን ለመሄድ ለትውልድ ለማስተላለፍ ነው። አማራው ታሪኩን እየጠፋ ነው ያለው፣ እየተቀማ ነው ያለው። እና ሂደ የተማሩ ኃይሎች የሚባሉ አማራንን የሚሉም ደፍሮ መውጣት አለባቸው፣ ደፍሮ መታገል አለባቸው። ወጣቱም ክፍልም በበለጠ እንደሚገኙም በማህበራዊ ሚዲያዎች ጭምር በመናገር ላይ ይገኛሉ። ለዜና ሰዎች ሀሳቧን እየተናገረችው መዲና ኑሪም በሳውዲ እስር ቤቶች ከሚገኙ ኢትዮጵያውያን ስደተኞች መካከል አንዷ ናት። በሪያድ ከነ ልጇ ታስራ 1 ዓመት እንዳለፋት የተናገረችው መዲና ህጻናት በረሃብና በበሽታ ህይወታቸው ሲያልፍ በዚያው እስር ቤት ሆና መመልከቷን ለአላይ ኒውስ ተናግራለች። በአንድ ክፍል ውስጥ እስከ 500 ሰዎች በአንድ ላይ ታስረናል፣ ምግብ በቀን አንዴ ብቻ ይሰጠናል፣ እርሱም በቂ አይደለም የምትለው መዲናም የልጄ ጤና በየቀኑ እየተባባሰ ነው፣ እንዳላጣት ልጄን ፈርቻለሁ ስትል አክላለች። በሳውዲ ሺመሺ እስር ቤት ከታሰረች 1 ዓመት ሊሞላት መሆኑን ለአላይ ኒውስ በላከችው የድምፅ መልእክት የገለጸችው ሙኒራ ጀማል ሌላኛዋ ቅሬታ አቅራቢ ናት። ከታሰረች ጊዜ ጀምሮም የሳውዲ ፖሊስ የሰጣትን አንድ ልብስ ብቻም እንደነበር የምትናገረው ሙኒራ የኢትዮጵያ ኤምባሲ እንዳልደገፋቸው ትናገራለች። በሳውዲ የኢትዮጵያ ኤምባሲ እየረዳን አይደለም፣ በየቀኑ ልጆቹ እየሞቱ ነው፣ በር የሚከፈትልን ሰው ሲሞት ብቻ ነው ብላለች። አክላም ፖሊሶቹ ሰው ታሟል ብላችሁ በር እንዳታንኳኩ ብለውናል የምትለው ሙኒራም የኢትዮጵያ መንግስት ረስቶናል ስትል ቅሬታዋን አቅርባለች። በእስር ቤቱም ቀን በቀን ከፍተኛ ሙቀት፣ ሌሊት ደግሞ ከፍተኛ ቅዝቃዜ መኖሩን የምትናገረው ሙኒራም ከረሃቡ በተጨማሪ ይህንን መቋቋም አልቻልንም ብላለች። ሌላኛው ለዜና ሰዎች በድምፅ መልእክት ከእስር ቤቱ የላከው ሸሪፍ ሲራጅ ነው። በሳውዲ ሸሜቲ ካምፕ በእስር ላይ እንደሚገኝ የተናገረው ሸሪፍ ሲራጅ በበኩሉም በሳውዲ ወደሚገኘው የኢትዮጵያ ኤምባሲን በተደጋጋሚ ስልክ ሲደወል ኤምባሲው ስልክ እንደማያነሳ ገልጿል። ስልክ የምንደውለው በካምፑ ምግብ የሚያቀርቡ የባንግላዴሽ ሰራተኞችን በመለመን ነው የሚለው ሸሪፍ ሸሜቲ ካምፕ ከ30-40 ሺህ የሚደርሱ ሰራተኞች የሚገኙበት ትልቅ ካምፕ መሆኑን ገልጿል። በካምፕ ውስጥ በተለይ ህጻናትና ሴቶች ፀሐይ እየመታቸው እንደሆነ የገለጸው ሸሪፍ የኢትዮጵያ መንግስት በቶሎ ወደ ሀገራቸው እንዲመልሳቸው ተማጽኗል። ባሳለፍነው ዓመት በሳውዲ መንግስትና በኢትዮጵያ መንግስት መካከል በተደረገው ትብብር ከ40 ሺህ በላይ ስደተኞች ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስትር ከዚህ በፊት መናገሩ ይታወቃል። ሸሪፍ በመጀመሪያው ዙር እድሉ እንዳልደረሰውና አሁን የመመለሱ ሂደትም መቆሙን ይናገራል። ስደተኞቹ የሳውዲ መንግስትን ሲጠይቁም የሚወስድ ከሆነ የኢትዮጵያ መንግስት ይውሰዳችሁ መባላቸውን ተናግሯል። የውጭ ጉዳይ ሚኒስትር በበኩሉም ከሳውዲ አረቢያ መንግስትና ሊበረ ሲሉ አምነዋል። ይሁንና እንደ ከዚህ በፊቱ በአስቸጋሪ ህይወት ውስጥ ያሉ ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ ዝግጅት እየተደረገ እየሰራ ነው ሲሉ ቃል አቀባዩ ምላሽ ሰጥተዋል። በመሆኑም እንደ ቃል አቀባዩ ገለጻ በቅርቡ በሳውዲ ያሉ ኢትዮጵያውያንን ወደ ሀገራቸው የመመለሱ ዘመቻም
ይጀምራል በማለት ለዜና ሰዎች ተናግሯል። አምባሳደር ዲና ሙፍቲ እንን ምላሽ ይስጡንጂን አጨን ስደተኞች ወደ ኢትዮጵያ እንደሚመለሱ ቁርጥ ያለውን ቀን ግን ከመናገር ተቆጥቧል። እዚህ ዙሪያ መረጃው እንደደረሰ ሩዘም እንዴት ልባሳለው አንጀቴስ ደነደነ ወንድም ያላመሉ በወንድም ሙጨከነ ምን ነው ምላሽ ተፋ አኺራ ናስታወሺ ወንድም ካይነ ሲረክ ሲነጥል ሲሸሺ ቸረፍ አገኘው ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ